أمنا دهن النت نيو ما براي تياجوش بتشمري إيكوناي بين ملكة بركتي على بوداوش تنستوال I think one now بدم للنايد النجا قربت ميكبا بوداي يزيو إيكوناي بوداي يمسلينال يجتبيا إيكوناي بتقلو بأهزم بمستقبرم يادقم التوال راس ب جي دي بي رغت بيتشا سايون كالم لا يال كالم غار يالو مستغابر يسفا يادغا متوال كالم غار يالو مستغابر يسفا سيهد بزاو لك عالم لا يال شوك بطروم بمطفوم يغوداوال مالت كزي قدام ينبرن كالم غارو تسسر يادغا يسفا بميد بسات ليلا وتا ينفطر شجر بقطا ينيان ايكونومي يميغودا يهونان يعلم economic shocks ويم فتناوج غاريطاوج لالفوت متو عامات يتمزجبو وانا وانا ميبالو اربع فتناوج يعلم economic غتموتال خمسተኛው ነው አሁን ያንገዳገደ ያለ አንደኛው በ1929 የተከሰተው the great depression የሚባለው ነው ይሄ በወቅቱ የነበረውን የዓለም ሁኔታ አናክቶ በጣም ከፍተኛ የሆነ የሰልፍ ለውጥ አስከትሏል ሁለተኛው 1927 የነበረው the black monday crash የሚባለው እሱም እንደዚሁ ከፍተኛ የዓለም ኢኮኖሚ መናጋት ፈጥሯል ሶስተኛው በ2000 የነበረው the dot com crash የሚባለው አራተኛው የቅርብ ጊዜ ትውስታችን የሆነው የ2008 የፋይናንሻል ክራይሲስ ነው። እነዚህ አራት ዋና ዋና ኩነቶች ባለፉት 100 አመታት ዓለምን የገጠሙት መነሻቸው አንድ አካባቢ ቢሆንም መዳረሻቸው ግን ሁሉንም ሀገር በመስተጋብሩ ልክ የጎዱት ናቸው። አሁን ያጋጠመን ያለው ከ2008ቱ የሚለየው የ2008 የፋይናንሻል ክራይሲስ ያጋጠመው ዋናው ኤሪያ የንብረት ዋጋ በተለይ ሪል ስቴት መመታቱ ነው። እዛ ሞርጌጅ ጋር ብድር ጋር ተያይዞ ያሉ ባንኮችንም በከፍተኛ ደረጃ ያዳከመና በኋላ መንግስታት የታደጓቸው ቢሆንም ከፍተኛ የፋይናንሻል ክራይሲስ ፈጥሯል። አሁን ያጋጠመን ያለውን ነገር ለመረዳት እነዚህ አራት ነገሮች መነሻቸው ምን ነበር እንዴት ተፈጠሩ አሁን ይፈጠሩስ እንዴት መከላከል እንችላለን የሚለውን ነገር እንደ ባክግራውንድ ያግዛሉ። የኢኮኖሚ ሪሴሽን የሚያጋጥመው በመሰታይነት 3 ነገር ሲያጋጥም ነው። አንደኛው ከፍተኛ እዳ እንደ ሀገር መክፈል ወደማንችልበት ዲፎልት ውስጥ የሚያስገባ እዳ ሲኖር ወይም በየትኛው ማገር የሚሰራ ፎርሙላ ነው። ሁለተኛው የአሴት ዋጋ መውረድ ነው። አንድ ሰው 1 ሚሊዮን ብር ያውጣል ብሎ የሚያስበው ቤቱ በሳምንት በወር ጊዜ ውስጥ 700,000 ከዛም በታች የሆነ ሲሄድ ያለው ሀብት ቫልዩ የቀነሰ ሲሄድ ሶስተኛው ደግሞ ኢንካም ሲቀንስ እዚህ ላይ ኢንፍሌሽን ወይም ሃይፐር ኢንፍሌሽን ሲጨምር በከፍተኛ ደረጃ መናጋቱን ለቁጥጥር በማይመች ደረጃ ያስቸግራል። አሁን በአለም ላይ ያለው አምስተኛው እየተፈራ ያለው የኢኮኖሚ ችግር ኤግዛክትሊ 2008 ካጋጠመው ፋይናንሻል ክራይሲስ ጋር አንድና ያው አይደለም። በሂደቱ በውጤቱ የሚያስከትለው ውጤትም አንድና ያው አይደለም። ነገር ግን ምልክቶቹ አንደኛ ሰራተኛ ቀነሳ በሺ የሚቆጠሩ የአይቲ ኩባንያዎች ዋና ዋናዎቹን ጨምሮ በመቶ ሺ የሚገመት ሰራተኛ እየቀነሱ ነው። ዋና ዋና ስትራቴጂክ ቢባስ ባለም ላይ ሰራተኛ ቀነሳ እየሰፋ መጥቷል። ሁለተኛ የባንኮች መውደቅ ነው። በአሜሪካ በዌስት ኮስት እና በኢስት ኮስት ሁለት ትላልቅ ባንኮች በአንድ ሳምንት ጊዜ ውስጥ ወድቀዋል። በዌስት ኮስት የወደቀው ሲቪቪ የሚባለው ባንክ ለቴክኖሎጂ የቀረበ ስታርታፕ የሚያግዝ በ2020 ከፍተኛ ትርፋማ የሚባል ባንክ እና ትልቅ ባንክ ነው። ከአዲስ አበባ ከካሊፎርኒያ አልፎ በእንግሊዝ ሀገርም ብራንች አለው ትልቅ ባንክ ነው።
ባጠረ ጊዜ ውስጥ ነው ወድቆ አሁን አሴቱን በከፍተኛ ደረጃ ዝቅ አርጎ እየሸጠ ያለው። ሁለተኛው በካሊፎርኒያ በስፋት የሚታወቀው የሲግኒቸር ባንክ በኒውዮርክ አካባቢ በስፋት የሚንቀሳቀስ ባንክ ነው፣ ትልቅ ከሚባሉ ባንኮች ነው። እሱም እንደዚሁ ተመቷል። ግን አሜሪካ አልቆመም። በስዊዝ በባንክ ይታወቃሉ። ስዊዝ ባንኮች መሸጥ ጀምረዋል። አሁን በቅርቡ ደግሞ በተለይ ትናንትና ትልቁ የደች ባንክ በከፍተኛ አደጋ ሊያጋጥም የሚችል ስጋቶች በደንበኞች በገንዘብ አስቀማጮች ምልክቶች ታይተዋል። ይሄ ባንክ በዓለም ትላልቅ ከሚባሉ ባንኮች ነው። በእርግጥ የስጋት መጠኑ ዝቅተኛ እንደሆነ ባንኮቹ እየተናገሩ ቢሆንም በከፍተኛ ደረጃ ግን ያለው አሴት እየቀነሰ መጥቷል። የእነዚህ ባንኮች መንኮታኮት በቀጥታ ነው እኛን የሚያደቀን። ዋና ዋና ባንኮች፣ ትላልቅ ባንኮች ሲጎዱ፣ ሶስተኛው እዳ መክፈል ነው። እዳ መክፈል ድሮ ለአፍሪካ ሀገራት ለእኛ በማደግ ላይ ያለን ሀገራት ነበር እንደ ጉዳይ የሚነሳው። አሁን ግን የዓለም ኢኮኖሚ አንደኛ፣ ሁለተኛ፣ ሶስተኛ የሚባሉትም ጭምር በከፍተኛ ደረጃ የተፈተኑ ነው። ሎካል ገቨርንመንቶቻቸው የተበደሯቸው ትላልቅ ብድሮች መክፈል ችግር እየገጠማቸው፣ እነሱ መክፈል ሲቸገሩ ወደ እኛ የሚፈሰው ሀብት በመጠኑ ይቀንሳል ማለት ነው። አራተኛው ኢንፍሌሽን ነው። እናንተ ማንስታችሁታል። ኢትዮጵያን ጨምሮ በርካታ ሀገራት ላይ ኢንፍሌሽን ስጋት ነው። በኢንፍሌሽን ደግሞ በጣም የተጋነነ ወደ ሃይፐር ኢንፍሌሽን የገባባቸው ሀገራት ደግሞ አሉ። ለምሳሌ አርጀንቲና 100% ኢንፍሌሽን ጨምሯል። በጣም በርካታ ሀገር ውስጥ በዚህ አደጋ ኢኮኖሚያቸው ብቻ ሳይሆን ሰርቫይቫል መኖር በራሱ ችግር እየሆነ መጥቷል። ለምሳሌ በቅርቡ ሊባኖን ያጋጠመውን ሰምታችሁ ከሆነ 100,000 የሊባኖን ገንዘብ በአንድ ዶላር ተመንዝሯል። 1,000,000 የሊባኖን ብር ይዞ ሄዶ ሰው በ10 ዶላር ይመነዝራል። መካከለኛው ምስራቅ ላለች ሀገር ናት። እዚህ 70-75% የአገሪቱ ሕዝብ በከፍተኛ ችግር ውስጥ እንዳለ ይነገራል። እነዚህ ሁሉ ጉዳዮች በሰራተኛ፣ በኢንፍሌሽን፣ ባንኮች መውደቅ፣ እዳ መክፈል አደጋ መሆን፣ የውጭ ምንዛሬ ፍላጎት ከፍተኛ በመሆኑ የሎካል ከረንሲ ዋጋ በከፍተኛ ደረጃ ማሽቆልቆል፣ እኛ ልክ ከ20 30 ወደ 50 60 ገባ፣ 100 ሊገባ ነው የነበረው አይነት ጥያቄ አሁን 100,000 ብር በ1 ዶላር መመንዘር ያህል አደገኛ ነገር ማለት ነው። እነዚህ ምልክቶች በዓለም ላይ በስፋት ታይተዋል። በቅርቡ IMF ያወጣውን የወርልድ ኢኮኖሚክ አውትሉክ አይታችሁ ከሆነ በጣም የሚያስፈሩ ዳታዎች በውስጡ ይታያሉ። እንደ ምክንያት ያስቀመጠው አንደኛ የሩሲያና ዩክሬን ውጊያ የብዙ ሀገራትን ኢኮኖሚ ጎድቷል፣ የንግድ ስርዓት ሰንሰለት በጣጥሷል፣ ችግር አስከትሏል የሚል ነው። ሁለተኛው ኮሮና ኮቪድ-19 ለሁለተኛ ጊዜ ስላገረሸ በተለይ ቻይና አካባቢ ያለውን የጥሬ ዕቃ አቅርቦት ጎድቶታል፣ እንቅስቃሴ ጎድቷል። በዚያም ምክንያት ከፍተኛ ኢንፍሌሽን አጋጥሟል። ኢንፍሌሽን አጋጠመ ብሎ IMF ባወጣው የወርልድ ኢኮኖሚክ አውትሉክ ላይ በአሁኑ ጊዜ 184 አገራት በኢንፍሌሽን ችግር ውስጥ ናቸው ያሉት። ከነዚህ ውስጥ 110 ሀገራት ከደብል ዲጂት በላይ ወይም ከ10% በላይ ኢንፍሌሽናቸው አድጓል። 110 ሀገራት። ለዚህ ነው መስተጋብሩ ምን ያክል ጉዳት እንዳለው ቀድሜ ለማንሳት የሞከርኩት። በተለይ በዚህ ውስጥ ኢትዮጵያውያን ብንማር ጥሩ የሚሆነው ከ1.5 ሚሊየን ሕዝብ በታች ያላቸው 37 ሀገራት በዚህ ኢንፍሌሽን ህልውናቸውን አደጋ ውስጥ የሚያስገባ ችግር አጋጥሟቸዋል። ከ1.5 ሚሊየን ሕዝብ በታች ያላቸው 37 ሀገራት ምን ማለት ነው? ይሄ የሀገር ቁጥር በከፍተኛ ደረጃ ያነሰ ሲሆን የሀገር ማርኬት የጠበበ ሲሆን ጎጂ ስለሆነ፣ ወደ ቅድሙ ጥያቄ ልመለስና መገንጠል የምንል ሰዎች ጉዳት እንጂ ጥቅም የለውም ማለት ነው። ሰፋ ያለ ማርኬት ነው የሚያዋጣን። አሁን በተጨባጭ ዓለም ላይ እያጋጠመ ያለው ችግር እሱ ስለሆነ፣ በእርግጥ በቁጥር
مارك بتشا سايون productive مونا لبت سو جن بقوت رتام يان نسو ميرن بندزي عين أدرجة كذي بكفتين يا درجة هلونان يقدر الدرال يادك وهاجرات عون يالون يمت يالون شجر ليفتو يمكرو بتي يالون من غير من دينهم من النمار اللي كان نسو من اسمع ترك إن شاء الله يميلوا ولا مايت لمسالة أوروبا هبرتو لا بالاجرات ما توزت أنا بليون دولار قدما إنجكتر قال شجرة قات مال برو يجر منجز خالص ما تو بليون دولار بلاي إقonomيس تشمرو يالوتن شغلي فتاة مكروال وهم لياستكاكل مكروال ينجليز منجز أهون سامون نقام ما تو سلاسة بليون دولار وده كمين دي جباو سنوال يا أمريكا لبنكو شو بيتشا خالص تو بنكوش مودك بوهلا كسلاسة بليون دولار بلاي بتأم بزوم يا أمريكا إقonomيس ماسكبات مكروال باند بقول كريزر وهم كليلا سورس غنزر إقonomيس ياسكبالو بيلا بقول دمو إنفلاشن يبزاز له هنا برلا مسبسب إنترست ريت إن شمر لنا إلالو إنترست ريت بمش أمر نون نجيب بانكوش عندني أي تلا شو قدي رزم لا لجزي بوند كاستوال بانستين يا إنترست إنترست ريت وش أمر بكفتين على درجة هبتا شو يوردا يورد كارلو يا أمريكا ناشنال بانك ريزرف شمرو ليلو تشوم إنفلاشن لما كلاكل يالله مفتي إنترست ريت مش أمر نو إنترست ريت نسوي شمرو أوتوماتيكالي إنفستمنت يكون نسال مالس أبزانيه هابتي اللو الزاس اللي هون إيه نقر يولد تشيس منتم باي مسلم إنيان بكفتين يا درجة يفتننا يتكبرو مكر بيت آهون كاللو لأي مزقاجت اللبين مالتنا إيه متى اللو غور فايلين يانو زنبلن بتيف چامرة سنديج أمرا بيتشا ساي هون آدقين يا اند كورونا ياللو قد داينو عالم لأي يمتى اللو إتيوبيا ويان ماملت كفلقن يجمر ناتشون انشيتيفوش بتموالا منقر مسرات بيتشان مفتيو يا عالم اكونومي بولد تشي هاي عند كولد تمات بفيت سدس نتب عند برسنت نو يادقو بعامتو هولد تشي هاي هولد سوس نتب عرات نو يادقو بزي عمت هولد نتب زت اي نو يقمتو بسوس تامتو ست من دمت تاوت اياش قولو قولا نمتو አጠቃለ ያለ ምድገት ከዚህ ውስጥ ያደጉ ሀገራትን ብቻ ነጥለን ብንወስድ በ2022 2.7% ያደጉት አሁን 1.7% እድገት ሊመጣ እንደምችል ነው IMF ያስቀመጠው ይሄ ማለት እንደኛ አይነት ኢኮኖሚ አይደለም ግዙፍ ኢኮኖሚ ስለሆነ በ1% ሲቀንስ በጣም በከፍተኛ ደረጃ ያለ ምድገት ይቀንሳል ማለት የአውሮፓን ብቻ ነጥለን ብንወስድ በ2022 3.5% ነው ያደጉት በ2022 ዘንድሮ ግን 0.7% ነው የሚተበቀው ምን ያክል ለቀነሳስቡት የአውሮፓ እድገት ሲቀንስ እዛው የሚቀር ሳይሆን ባለን መስተጋብር ምክንያት እኛም ላይ ጫና ያሳድራል IMF የወርልድ ኢኮኖሚክ አውትሉክ መሰረት ከሳራውታች ያሉ ሀገራት ከ3.8% ያላነሰ እድገት ያመጣሉ ብሏል ለኢትዮጵያ ሁላችሁም እንደሰማችሁት 5.7% እድገት እንደሚኖር IMF ገምቷል ያው ሰምታችሁታል በየነው ገምቱን ነገር ግን የኛን እድገት የሚፈታተኑ ችግሮች ምንድናቸው ያላችሁ እንደሆነ አንደኛው እዳ ነው ይሄ መንግስት 59% ገደማ የጂዲፒ እዳ ነው የተቀበለው የፖለቲካ እዳ የመገንጠል እዳ የዘር እዳ ብቻ ሳይሆን የብድር እዳ ባለፉት 5 አመታት 1 ዶላር ኮመርሻል ሎን አልወሰንምኛ ኮመርሻል ሎን ሳንወስድ ቀድሞ የነበረው ኮመርሻል ሎን ግን የክፍያ ጊዜው ደርሶ ባለፈው አመት ብቻ 1.7 ቢሊዮን ዶላር ከፍለናል እዳ ለምን ዲፎልት እኛ የተበደርነውን ባይሆን እንደ ሀገር የወሰድነው ስለሆነ ወደ ዲፎልት ውስጥ እንዳንገባ በሚል እዳን ለማኔጅ ለማድረግ ከፍተኛ ጥረት ተደርጓል አንዱ ችግራችን እሱ የእዳ ክፍያ ጊዜ ደርሶ በርከት ያለ ሀብት እዛ ላይ ስናፈስ ለማት እንዳናመጣ ያስቸግራል ሁለተኛው የዋጋ ንረት ነው አንድ በውስጥ ችግራችን
ሁለተኛ ደግሞ ከዓለም ላይ ኢምፖርት በመናረገው የዋጋ ንረት ምክሳቢያ የሚያጋጥመን ችግር አለ። ሶስተኛ የመሰረተ ልማት ክፍተት ነው። ምን ያክል ጥያቄ ተነሳ ሰምታችኋል፣ በኋላ በተወሰነቱ ሄድባችኋለሁ። ግን የሎጂስቲክስ አለመያያዝ ችግር ኢኮኖሚያችን በከፍተኛ ደረጃ ጎርቷል። አንድ ቦታ ምርት አለ፣ ሌላ ቦታ ፍላጎት አለ። ይሄ ማገናኘት በሚያስከትለው ፈተና አራተኛውና ዋነኛው ልንሰራበት የሚገባው በፍላጎትና አቅርቦት መካከል ያለው ዲፍረንስ ነው። ሰፕላይ ሳይድ ነው የምንሰራው ያልንበት ዋናው ምክንያት ምርትን በማብዛት በማበራከት ዲማንድ ጋር ያለውን እጥረትና ሽሚያ መቀነስ እንችላለን በሚል። እነዚህ ጉዳዮች በከፍተኛ ደረጃ ከዓለም ቀጥሎ የኛን ኢኮኖሚ ይገዳደራሉ። የዋጋ ንረትን በሚመለከት በመጀመሪያ የኛ መንግስት ኢትዮጵያ ውስጥ ያጋጠመው የዋጋ ንረት ዝቅተኛ ገቢ ያላቸውን እጅ አጠር ዜጎች በከፍተኛ ደረጃ እንደሚጎዳ እየጎዳ እንዳለ በጽኑ እንገነዘባለን። የማንገነዘበው ጉዳይ አይደለም። ዝቅተኛ ኢንካም ያላቸው ሰዎች በብዛት ይጎዳሉ። ምን አመጣው ግን ይሄን ጉዳይ ካላችሁ፣ ባለፈውም እንዳነሳሁት አንደኛ ላለፉት 20 አመታት በተከታታይ የኢትዮጵያ ኢንፍሌሽን እያደገ ነበር። አሁን ዓለም ላይ ያለው ሳይሆን በእኛ በውስጣችን 20 አመት ነንስቶፕ ሳይቋረጥ ኢንፍሌሽን እያደገ ነበር። ከእድገቱ ጋር በተወሰነ ደረጃ አብሮ የሚያድግ ኢንፍሌሽን ነበር። ይሄን ልንገት አልቻልንም። ሁለተኛ አምራችና ሸማች መካከል ያለውን የፍላጎትና የቅርበት ርቀት ማስተካከል አልቻልንም። አምራች አለ፣ ሸማቹ ደግሞ ለብቻ የሚቸገርበት ሁኔታ ተፈጥሯል። ሶስተኛ ከውጭ ኢምፖርት የምናደርጋቸው ኢንፍሌሽኖች አሉ። የኛ ያልሆኑ ውጭ ባለው ሁኔታ እንዳለ የምናስገባቸው ኢንፍሌሽኖች አሉ። ከዚህ ውጭ ጦርነት ነበር፣ ድርቅ አለ። ጦርነትና ድርቅ እያለብን ደግሞ የዓለም እርዳታ ሰጪ ኃይሎች ድሮ ከሚያደርጉት በእጅጉ ለኢትዮጵያ የነበረውን እርዳታ ቀንሰዋል። ምክንያቱ ብዙ ቢሆንም የከተማ ፍልሰትም እንዲሁ ወደ ከተማ የሚደረግ ፍልሰት በጣም በዝቷል። ከተሞች አካባቢ ያለው ህዝብ ቁጥር እየበዛ ስለሄደ በዛው ልክ ዲማንዱ እያደገ መጥቷል። እነዚህ ጉዳዮች የእኛን ኢንፍሌሽን ዝቅተኛ ገቢ ያላቸውን ሰዎች ኑሮ በከፍተኛ ደረጃ ስላጎሳቆለ እንደ መፍትሄ የወሰድነው አንደኛ ሰፕላይ ሳይድ ሁለተኛ በጀት ስንበጅት፣ ያው እንደምታውቁት 59% የኢትዮጵያ በጀት የሚውለው ድህነት ቅነሳ ላይ ነው። ከነዚህ ውጪ በከተሞች በተለይ አዲስ አበባ መመገቢያ ቦታዎች በማዘጋጀት ቢያንስ በቀን አንዴ ለተወሰኑ ምግብ ለሌላቸው ዜጎች ምግብ ማብላት የሚቻልበትን ስርዓት፣ በአመት አንዴ ሁለቴ ምግብ ማጋራት፣ ያለንን መስጠት የማጋራት ስርዓት። በዚሁ እግረ መንገድ ለማንሳት የራህመዳንና የፋሲካ ወር ስለሆነ አብዛኛው የኢትዮጵያ ሕዝብ እነዚህ ሁለት ጾሞች እየጾመ ያለ ስለሆነ በሚቀጥለው ሳምንት መላ ኢትዮጵያ ሕዝብ ካለው ምግብ በማጋራት ያነሳቸውን ሰዎች የሚያስብበት ጊዜ እንዲሆን ሙስሊሙም ክርስቲያኑም ተባባሪ እንዲሆን እዚህም ያላችሁ ሰዎች ባላችሁ አቅም በጎረቤት አንድ ምግብ ለሚቸገሩ ሰዎች በማጋራት በኑሮ ውድነት ያለውን ስቃይ በተወሰነ ደረጃ በአብሮነት ለመከላከል ጥረት እንድናደርግ ጥሪ ያቀርባል። እኛ ከምግብ ማጋር በተጨማሪ ከፍተኛ ድጎማዎች እያደረግን ነው። ነዳጅ ባለፉት 8 ወራት ከ50 ቢሊዮን ብር በላይ የኢትዮጵያ መንግስት ደጉሟል። 133,000 ገደማ ተሽከርካሪዎች ድጎማ ይጠቀማሉ። የአሰራር ችግር ያለበት ቢሆንም ማዳበሪያ አምና 15 ቢሊዮን የደጎምን ዘንድሮ 21 ቢሊዮን እየደጎምን ያለ ነው። ይሄ ሁሉም የሆነው ምርት ለማብዛት በአነስተኛ ገቢ ባላቸው ሰዎች ላይ የሚደርሰውን ጉዳት ለመቀነስ የሚደረግ ጥረት ነው። በፍራንኮ ቫሎታ ያስገባናቸው ዘይት፣ ስኳር የመሳሰሉ ጉዳዮች ከ10 ቢሊዮን ብር በላይ ገቢ ልናገኝ የሚገባን አሳተውናል።
እነዚህ ውጥረቶች የደሃ ቤት አፍርሶ መገንባት ዳቦ ፋብሪካ በየቦታው መገንባት የመሳሰሉት ጉዳዮች ቢያንስ ዳቦ መብላት የሚችል ዜጎች ለመፍጠር የሚደረግ ጥረት ነው። ይሄ ጥረት ካለው ችግር አንጻር ውስን ስለሆነ በስፋት ይሰራ ስለሚገባ ውጤቱ እምብዛም አይደለም። ታስታውሱ ከሆነ ባለፈው ዓመት ዘመን መለወጫ የአዲስ ዓመትን ተስታኮ ዋጋ ሊንር ስለሚችል እንደ መንግስት እቅድ ወጥቶ ኮሚቴ ተቋቁሞ ሰፊ ምርት ካለበት ገዝተን ከተማ ውስጥ ለማቅረብ በመቻላችን ዋጋ ልናረጋጋ ሞክረን ነበር። አሁን ግን ሰፊ ምርት ስላለ እንደዚህ አይነት ዝግጅት ስላደረግን በሰሞኑ አዲስ አበባ ላይ የምታውቁት ከፍተኛ የዋጋ ንረት አጋጥሟል። ከፍተኛ ይህን ለመፍታት ልክ እንደ ዘመን መለወጫው ምርት እያስገባን ያለ ነው። ትናንትና በርከት ያሉ ምርቶች እየገቡ ነበረ። በሚቀጥለው ሳምንትም ይጠናከራል። ይሄ የተከበረው ምክር ቤት ግን መገንዘብ ያለበት ኢትዮጵያ ውስጥ የምርት እጥረት ስላለ አይደለም ዋጋ የጨመረው። አስጠንተን ነበር ባለፉት ሁለት ሳምንታት ከአዲስ አበባ በቅርብ ርቀት ባሉ የአርሶ አደር ቤቶች እስከ 1000 ኩንታል በቤቱ ያስቀመጠ አርሶ አደር አለ። ይሰማሉ? አሁን ስናገር በመቶዎች ኩንታል ሆርድ ያደረጓል ዋጋ ሊጨምር ይችላል ብለው ያቆዩ ሰዎች በጣም በስፋት አሉ። ስንዴ ካሰብነው በላይ ያመረት ነው። የስንዴ ችግር ኢትዮጵያ ውስጥ የለም። በቂ ምርት ነው ያለው። በዚሁ አጋጣሚ የኢትዮጵያን አርሶ አደር ማሳሰብ የምፈልገው ነገር መንግስት ማሽነሪ ቢያመጣ፣ ማዳበሪያ ቢደጉም፣ በሞያ ቢያግዝ፣ የኢሪጌሽን ስርዓት ቢያበጅ እና አርሶ አደሩ እንዲያመርት በጣም ብዙ ግብአቶች የሚደግፍ ቢሆንም በአርሶ አደር ጥረት የሚገኘው ምርት ምርታማ የሚሆነው የኢትዮጵያ አርሶ አደር ፌርነስም ሲኖረው ነው። ከተሜ ያለው ሸማች እንዲራብ ከፈቀደ ያው በሚቀጥለው ዓመት ዝናብም ሊቀር ይችላል ማለት ነው። መጠንቀቅ ያስፈልጋል። በጣም ብዙ ምርት ይዘን ሰዎች እንዲቸገሩ ማድረግ ተገቢ አይደለም። ኢትዮጵያ ውስጥ ያለው የስንዴ ዋጋ ነግሬያችኋለሁ። ኢትዮጵያ ኤክስፖርት አደርጋለሁ ስትል አካባቢ ሀገራት ላይ ይፈሳል ብያችሁ ነበር። የሆነው እንደሱ ነው። አፍስሰውታል አካባቢ ላይ። የኛ የስንዴ ዋጋ ኤክስፖርት እንኳን ያደረግንበት ዋጋ ኬንያ፣ ሱዳን ካለው ይበልጣል። በውድ ዋጋ እንሸጥ ነው እና አርሶ አደሩ የክረምቱ በጣም በርካታ ምርት አግኝተናል። አሁን በጋ ከአንድ ሚሊዮን ሄክታር በላይ ነው ያረስ ነው። ሃርቨስት እያደረግን ነው። በኋላ ማስቀመጫ ምን ይቸገራል? ከስርስር ወደ ውጭም ሀገር ውስጥም የሚሸጥበትን መንገድ መፍጠር ያስፈልጋል። ምክር ቤት አባላት በየወረዳችሁ ነበራችሁ፣ አይታችኋል ምርት እንደሚመስል። ይሄ እንደ ድሮ አይነት የሪፖርት ጉዳይ ሳይሆን ፕራክቲካሊ መሬት ላይ ያለ ነገር ነው። ይሄ ገበያ እንዲወጣ በመንግስት በኩልም በህዝብ በኩልም ሰፊ ስራ ይጠበቃል። ምርት አምጥተን ሰንዴ ማርኬት አስፋፍተን አርሶ አደርና ሸማች መካከል ያለውን ሰንሰለት ቀንሰን በተወሰነ ደረጃም ቢሆን ገበያቸው ያነሱ ሰዎችን ማገዝ ያስፈልጋል። ግን ምርት ስለሌለ ነው የሚባለው ነገር ትክክል አይደለም እና ተረቱም ትክክል አይደለም። የሌላትን አላበደረችም፣ ያላትን ሸጠችው። ይልቁንስ የተከበረው ምክር ቤት ምናልባት በደንብ ቢያስብ ጥሩ የሚሆነው ባለፉት 56 ዓመታት ስንዴ ማስገባት የምትታወቅ ሀገር ለመጀመሪያ ጊዜ ከለውጡ በኋላ ለስንዴ ዶላር ያላወጣ ነው ዘንድሮ ነው። አምናናቻ አምና እንኳን ብር አወጥተናል። ይሄ ልንኮራበት የሚገባ ይመስለኛል። የታሪክ ጥፋት የምንለው ስንዴ ለማኝ ሳይሆን ስንዴ አምራች መሆናችንን ማሳያ መንገድ ነው። እንግዲህ ስንዴ አምራች መሆናችንን ያው በሚዲያ እንደምትሰሙት ብዙ ሀገራት እየመሰከሩ ነው። የእኛ ነገር ስራው ሲጀመር ምን ያደርጋል? ስንዴያው ምን ያደርጋል? ውጊያ ላይ ያለን አያስፈልግም ማለት፣ ምርቱ ደግሞ ሲመጣ የሌላትን አበደረች ማለት ነው ይመጣው። እንደዛ አይደለም። ስንዴ ላይ ትልቅ ድል ነው የሰራ ነው። የሚያኮራ የሚቀር ነገር አለ። በንግድ ስርዓቱ ይስተካከላል። ራሻ ስንዴ ኤክስፖርት ስትጀምር ከፍተኛ ፍላጎት ነበራት በአገሯ። ኢምፖርት አድርግ ነበር። ልክ እንደኛ ታሪኩ እንደኛ ነው። ኢምፖርት አድርግ ነበር። ኤክስፖርት ማለት ስትጀምር ፍላጎት ነበር። አሁን ግን እንደምታውቁት ታሪኩ
ሁለት ሶስት አመት ውስጥ ታያላችሁ የስንዴ ምርት ቨርቲካሊ እያደገ አስተማማኝ በሆነ መንገድ የእኛን ፍላጎት ብቻ ሳይሆን ለሽያጭም በቂ የሆነ ምርት እናመርታለን። ሰው እየተላመደ ነው፣ ማሽን እየሰፋ ነው። በክላስተር የምናርሰው መሬት እያደገ ስለመጣ እና ይህንን ልንኮራበት ይገባል። ይሄ የሚያኮራ ምርት ግን ለምን ድሃው ጋር አልደረሰም? ድሃው የተቸገረው ትክክል ነው። እሱ ተረባርበን ኢንፍሌሽኑን እንደው እንዳለ ባናስቀረውም ያለውን ነገር ለመቀነስ መጣር አለብን። ሰሞኑ እንደምታዩት ጀምረናል፣ ይጠናከራል። እሱ ችግሩ ግን የሚታወቅ እና የሚገባን መሆኑን ለመግለጽ ነው። ምርት ስለሌለ ኤክስፖርት ስለሆነ በሚል የሚነገረው ወሬ ስህተት ነው። ከፍተኛ ምርት በእያንዳንዱ አርሶ አደር ጓሮ ውስጥ አለ። ሰሞኑን ጊዜ ካላችሁ እዚሁ አርሲና ቫሌ ቴዎ ታገኙታላችሁ፣ ጎጃም ቴዎ ታገኙታላችሁ። ከፍተኛ ምርት ተከማችቶ እንዳለ እኛ ምን ፈጥሮ አርተፊሻል ችግር አለ። ኬላ እየዘጋን መንገድ ላይ ፍተሻ እያበዛን በጣም ምንፈጥራቸው ችግሮች አሉ። ዋጋ ይጨምራል በሚል አሰምሽን ደግሞ የሚይዙ ሰዎች አሉ። ለምሳሌ ቡናን ብትወስዱ መጀመሪያ በዚያ መጀመሪያ አካባቢ ዋጋው ጥሩ ነበረ። ዋጋ ሊጨምር ይችላል ብለው ቡና የያዙና አንድ ወር ተኩል ሁለት ወር በኋላ ዋጋ ቀነሰ። በዓለም ላይ ያ የያዘው ሰው በሙሉ አሁን እንደምታዩት በረከሰ ዋጋ መሸጥ ተገደደ። አሁን ስንዴ ተይዟል። የዘንድሮ በጋ ከአንድ ሚሊዮን ሄክታር በላይ ሃርቨስት ሲደረግ ከ40 ሚሊዮን ኩንታል በላይ ይጨመራል። የት እናስቀምጠዋለን? ከስርስር ሰው እንዳይቸገር አድርጎ መሸጥን ታሳቢ አድርገን ብንሰራ እናንተም ብታግዙ በማስተማር ጥሩ የሚሆን ይመስለኛል። ችግሩ አለ፣ ግን በተቻለ መጠን ተረባርበን ለመቀነስ ጥረት እናደርጋለን። አጠቃላይ ኢንፍሌሽን ግን ቅድም ባለም ላይ ያነሳሁት እንደተጠበቀ ሆኖ የኢትዮጵያ የዚች ሁለት ሶስት ወራት ኢንፍሌሽን ገታ ያለ እንጂ እንደሚባለው አይደለም። የጤፍ ዋጋ ጨምሯል፣ የስንዴ ዋጋ ጨምሯል፣ የአንዳንድ የምግብ ሸቀጦች ጨምሯል። በሰሞኑ እሱ አመተን ስናበራክት የሚረጋጋ እንደሚሆን ተስፋ ይደረጋል እና ኢንፍሌሽኑ ችግር ነው። ተረባርበን እንፈታበትን መንገድ ማየት ጠቃሚ ይሆናል። የመንግስት ገቢና ወጪን በሚመለከት የተጣራ ታክስ 210 ቢሊዮን ብር ነው ያስገባ ነው እስካሁን። ይሄ በአሃዝ ደረጃ 28% አድጓል። ነገር ግን ታክስ ጂዲፒ ሬሽዮ በሚባለው አሁንም በጣም ዝቅተኛ ነው። በቁጥር እያደገ መጥቷል። ጂዲፒውም እያደገ ስለሆነ የምንሰበስበው በቂ ስላልሆነ ተጨማሪ ስራ ይጠበቅብናል። ወጪያችን ግን 376 ቢሊዮን ብር ነው። የሰባት ወራት ከገቢያችን ብዙ ይበልጣል። ከገቢያችን ብቻ ሳይሆን ወጪ ብቻውን 31% አድጓል። ይህን ያመጣው ሰው ሰራሹም የተፈጥሮ አደጋውም ቅድም ሲነሳ የነበረው ተጨማሪ ገንዘብ ለማፍሰስ ስለሚያስገድድ በብድር በእርዳታ ካልተሞላ በስተቀረ በገቢ ካስገባኑ ባሻገር ያለ ፍላጎት እንደ መንግስት ለማሟላት ያስቸግራል። ወጪና ገቢያችን ተጨማሪ ስራ የሚጠይቅ እንደሆነ ገቢ ማሳደግ እንዳለብን ያመላክታል። ኤክስፖርት በሚመለከት ያው ባለፈው አመት ሻል ያለ ኤክስፖርት መመዝገቡ ይታወቃል። ዘንድሮ እስካሁን ያለው ኤክስፖርት ከምናስበው እቅድ በሪፖርቱ እንደተመለከተው ትንሽ ዝቅ ያለ ነው። ዝቅ ያለበት ዋናው ምክንያት ወርቅና ጫት አምና ከሸጥነው በጣም ባነሰ በኮንትሮባንድ ምክንያት ዝቅ ስላለ፣ ለምሳሌ ወርቅን ብቻ ብንወስድ አሶሳ አምና ወደ ማዕከላዊ ገበያ 20 ኩንታል ወርቅ ያቀረበ ሲሆን ዘንድሮ ግን 3 ኩንታል ወርቅ ያቀረበ፣ አብዛኛው ወደ ጎረቤት ሀገር ሄደዋል ማለት ነው። ወርቅ እያመረትን ወደ ማዕከላዊ ገበያ ከማምጣት ይልቅ በአሻጥርና ኮንትሮባንድ ወደ ጎረቤት ሀገራት በስፋት ይሄዳሉ። ታንታለም ጉጂ ይመረታል። ኢትዮጵያ ኤክስፖርት ከምታደርገው በላይ ግን የማያመርቱ ጎረቤት ሀገሮች ኤክስፖርት ያደርጋሉ። ይህንን ኮንትሮባንድ ለመከላከል እያጋጠመ ያለውን ፈተና ለመከላከል አብዛኛው ኃይላችን ሀብት ያለባቸው አካባቢዎችና ሽፍታ የበዛባቸው አካባቢዎች እንዲሰፍር ተደርጓል። አሁን የሀገር መከላከያ ሚኒስቴር፣ የፌዴራል ፖሊስ ቀዳሚ ተግባር ኮንትሮባንድን ፋይት ማድረግ፣ በኮንትሮባንድ የሚበዘበረውን የኢትዮጵያን ሀብት መከላከል፣ በየአካባቢ ያለ ታጥቆ ለዘረፋ የተሰማረን ኃይል
هج ماسكبر بميل سرات ستوات شوال بوتا بوتا شون يازون كتو تكي تراتوست كفتين يلوت نطبق عالم سرفيس بي ملكت كغورس اكسبورت شادي لال عران بصوص بيلين دارال كده قدام عنا مدرسو جن نيت اكسبورت بي ملكت يالو ادقت كامنا 25% نو اكسبورت سيبال يا مانيفاكتشرينج يا اغريكالتشر غورس يا سيرفيس بتلاقي من جنو يوتش من الزرع كم يمت او نك ازيوتي سيرفيسو نيتو تنش شارلي عليه مثلا اف دي اي يوتش انفستمنت في ملكت ود بالف 8 طرات 2.2 مليون دولار قدما جبتوال كامناو በጣም ከፍ ያለ ነው ከነዚህ 90 በላይ ፕሮጀክቶች የተግባር ስራ ውስጥ ገብተዋል እና ከኤፍዲ አንጻርም ምንም እንኳን ችግር ያለ ቢሆን ተስፋ ሰጪ ምልክቶች አሉ ተጨማሪ ስራ የሚጠበቅብን ቢሆንም ከገቢ ንግድ አንጻር 9.1 ቢሊዮን ዶላር ነው ያስገባነው ይሄ ከአምናው 6.7% እድገት አለው ገቢና ወጪ በሀገር ውስጥ ብቻ ሳይሆን በኢምፖርትና ኤክስፖርትም ባላንስ ካልተደረገ የውጭ ምንዛሬ ፍላጎት ላይ የሚያመጣውን ጫና ማየት እንዲቻል ካስገባናቸው ነገሮች ውስጥ አንደኛው ነዳጅ ነው 49% የሚይዘው ነዳጅ ብዙዎቻችሁ ለዚህ ከተማ እንግዳ አይደላችሁም ታቃላችሁ የከተማ የዛሬ 5 10 አመት የነበረው ትራፊክ እንቅስቃሴ አሁን መንቀሳቀስ በማይቻልበት ደረጃ ከፍተኛ የሆነ ትራፊክ መጨናነቅ አለ። በአሜሪካና ሀገር አንድ ጥሩ ባህል አለ። 3 4 መኪና የሚያሻግሩ መስመሮች ሌኖች ካሉ አንደኛውን ሌን ከአንድ ሰው በላይ የያዘ ሰው ብቻ ይሄድበታል። ሾፌር ብቻ የያዘው መኪና ከሆነ አይፈቀድለትም። ልክ እንደ ቪአይፒ 2 ሰው 3 ሰው ከያዘ ፈጣን መንገድ ይፈቀድለታል። በዚህ ምክንያት በዛ ፈጣን ሌለ መጠቀም የማያቁትን ሰው ቆሞ እየጫኑ ይሄዳሉ። ይሄ በጣም ጥሩ ልምድ ነው። አባቱም ሚስቱም ልጅም ሁሉ መኪና ይዞ ከመይወጣ ትንሽ የቁጠባን ህሳቤ ማሰብ ጥሩ ነው። አንዳንዶቻችን ነዳጅ መግዛት አንቸገርም ገንዘብ አለን ግን በድምሩ ኢትዮጵያን ስለሚጎዳ የቁጠባው ህሳቤ በሁላችን ውስጥ ቢሆን ጥሩ ነው። አንድ ሰው ይዞት ሄዶ መኪና አለ መኪናቶ ደግሞ በጣም የሚሰለፉ ሰዎች አሉ። ይሄንን በተቻለ መጠን እያስተራቁ መሄድ ያስፈልጋል። ከፍተኛ የውጭ ምንዛሪ ዲማንድ እያደረገ ስለሆነ ሁለተኛ የካፒታል ቃዎች ናቸው። እነዚህ 27% ይሸፈናሉ። ጥሬ ቃ ወደ 11% ገደማ ይሸፈናል። በነገራችን ላይ የፍጆታ ቃዎች ባለፈው እዚህ ምክር ቤት ቀርቤ ቢቆዩ ያልናቸው ፍጆታ ቃዎች 18% ቅናሽ አላቸው። ምንም እንኳን ከ9 ቢሊዮን ዶላር በላይ ብናወጣም የፍጆታ ቃ ግን 18% ቀንሷል። ይሄ ማለት ለኢኮኖሚ እድገት በጣም ጠቃሚ ነው ማለት ነው። ድሮ ምናወጣቸው አንዳንድ እንብዛም አስፈላጊ ያሉ ቁሳቁሶች ቀንሰዋል። ይሄ በጣም ጥሩ ነው ከኢምፖርት አንጻር። ያንን ነገር ያጠኑ ያጠናከሩ መሄድ ያስፈልጋል። የፍጆታ ቃዎች እየቀነሱ ጥሬ ቃ ግብአትና አጠቃላይ የንግድ ስርዓቱን የሚያሳልጡ ጉዳዮች ግን የግድ መግባት ያለባቸው ላይ ብቻ ብንወሰን ለኢኮኖሚያችን ጠቃሚ ይሆናል። ብድር በሚመለከት ለውጡ አከባቢ ተጋጋሚ እንደነሳው 59% ነው የኢትዮጵያ ጂዲፒ ላይ የነበረው ወደ 52% ዝቅ ብሏል። በተለየ ውጭ ከ30.6% ወደ 24.4% ለማውረድ ተችሏል። አሁንም ሰፊ ስራ የሚጠበቅብን እዳ ቅነሳ ላይ ነው። እዳ ቅነሳ ሰፊ ስራ ያስፈልጋል ብለን سنናገር የኢትዮጵያ እዳ በጣም ብዙ ስለሆነ አይደለም። እኛ ምናመነጨው ዶላር እዳ ለመክፈል በመናረገው ጥረት ሌሎች ልማቶች ለሚያደናቅፈብን ነው። ለምሳሌ አሜሪካን ብንወስድ ባለፉት 100 አመታት 20 ትሪሊየን እዳ ነበረባት። ባለፉት 7-8 አመታት ግን ከ50% ላይ ጨምራ ዛሬ 31 ትሪሊየን እዳ አለባት። የኛ 30 ቢሊዮን አይሞላም እንኳን ትሪሊየን። ለይነት ያለው እነሱ መከፈል ይችላሉ። የውጭ ምንዛሬ ብሎ የሚቸገሩ አራት አይደሉም ዶላር ስለሆነ የሚገበያዩበት። እኛ ግን ለመከፈል የግድ ዶላር ማመንጨት አለብን። እዳን በከፍተኛ ደረጃ ቀንሰን አብዛኛው የኛ የእዳ ክፍያ
ወደ ኮንሴሽናል ካልተቀየረ በስተቀር በኮመርሻል ሎን ሬት የምናመጣውን ውጭ ምንዛሪ በሙሉ እዛ ላይ ካዋል ለልማት እንቸገራለን። የብዙ ሀገራት እዳን መዘዘር ይችላል፣ ግን በእኛ በኩል ጥሩ ጅማሮች አሉ። እነሱን አጠናክረን የሚቀጥሉ 6 7 ወራት ተስፋ የምናረጋቸው መሸጋሸጎች አሉ። በዚያ እየቀነስ እንደምንሄድ ተስፋ ይደረጋል። በሴክተር ደረጃ ሲታይ ግብርና ኩታገጠም 6 ሚሊዮን ሄክታር ደርሰናል። ይህ በጣም ተስፋ ሰጪ ውጤት ነው፣ ግን ብዙ ይቀራል ገና። የዚህን እጥፍ ማደግ ብንችል በምርታማነት ላይ ከፍተኛ ለውጥ ያመጣል። የበጋ ስንዴ 1 ሚሊዮን ደርሰናል። ያው ተጋጋይ ሰምታችሁታል። ማሽነሪዎች፣ ፓምፖች አድርገዋል። አጠቃላይ ምርት አድጓል። ኢትዮጵያ ውስጥ የቡና ምርት በስፋት አድጓል። ስንዴ አድጓል። የሩዝ ምርት አድጓል። ሻይና አንዳንድ አካባቢዎች ተጨማሪ ስራ ያስፈልጋል። ፍሩት በጣም ተስፋም ሰጥ ጅማሮች አሉ። ግብርና አጠቃላይ ጥሩ ነገር ያለ ቢሆንም ዋጋው ላይ ግን አሁንም ችግር አለ። ዋጋው ላይ ችግር ያለው አንደኛ የነዳጅ ዋጋ እየጨመረ ስለሄደ ማሽነሪ ስለሚጠቀሙ ትራንስፖርት ስላለ የአርሶ አደር ወጪ ላይ ተጨማሪ ሀብት ዲማንድ ያደርጋል። ሁለተኛ ማዳበሪያ ዋጋ፣ የምርጥ ዘር፣ ግብአት አጠቃላይ ዋጋ እየጨመረ ስለመጣ ከዚያም ባሻገር የሌበር ፎርስም ወጪ እያደገ ስለሄደ በሚፈለገው ደረጃ ገበያ የሚያመጣጥን አልሆነም። ቅድም እንዳንሳሁት ሆርዲንጉን ጨምሮ ማቆየቱን ጨምሮ ማለት ነው። ይሄ ስፔኩሌሽን የሚያመጣቸውን ሆርዲንግ አስተካክለን ሎጂስቲክስ ላይ የጀመርናቸውን ስራ ከሰራን ምርት እያደገ ሲሄድ በተቻለ መጠን ቢያንስ በልተን ለማደር እንደ ሀገር ሰርቫይቭ ለማድረግ የሚያስችል ነገር ይፈጠራል የሚል ሀሳብ ነው ያለው። ማኒፋክቸሪንግ ላይ 55% መድረስን በርቀዳችን 52 ደርሰናል። ኢትዮጵያ ታምርት የሚለው እንቅስቃሴ በጣም ተስፋ የሚሰጥ ውጤት እያመጣ ነው። በተለይ ግን የተከበረው ምክር ቤት ጊዜ ሲኖረው እንዲያይ የምፈልገው በኮምቦልቻ፣ በደብረ ብርሃን፣ በዚህ በዱከምና አዲስ አበባ መካከል ባሉ አካባቢዎች እስከ አዳማ ባሉ አካባቢ ቁጥራቸው አነስተኛም ቢሆን አንዳንድ የግል ባለሀብቶች ፕራይቬት ሴክተር እጅግ ተስፋ የሚሰጥ አስደማሚ የኢንዱስትሪ ስራ እየሰሩ ነው። አንዳንዶቹን ለማየት እድል አግኝቻለሁ። በጥራት በሳይዝ ስፋት ሳይሆን በጥራት ደረጃ እኛ ኢንዱስትሪያል ፓርክ ካልናቸው የሚሻሉ። ይሄን ጅማሮ ማስፋት ያስፈልጋል። ግብርና እንደምታውቁት አዳጊ ሟች ነው። በቀጣይነት የሚያድግ አይደለም። አድጎ የሞተ ይቆማል። ኢንዱስትሪ ለረጅም ጊዜ የሚያድግ ስለሆነ ፕራይቬት ሴክተሩ ታግዞ በዚያ ሴክተር ኢንቨስት እንዲያደርግ ጥረት ማድረግ ያስፈልጋል። ጅማሮቹ ግን የሚደነቁ ናቸው። ጥቂትም ቢሆኑ በከፍተኛ ጥራት የሚሰሩ ባለሀብቶች መታየት ጀምረዋል። ይህን ማጠናከር ያስፈልጋል። ሰርቪስ በሚመለከት የኢትዮጵያ አየር መንገድ፣ ቴሌኮሙኒኬሽን ሁለቱም በጣም ተስፋ ሰጪ የሆነ ውጤት አመጥተዋል። በእቅዳቸው እና ከእቅዳቸውም በላይ አሳክተዋል። ቱሪዝምን በሚመለከት ቅድም እንደተነሳው ሀመር አካባቢ የተደረገልኝን ግብዣ መቼ እንደሆን ባላቅም እኔም መጥቼ ለማየት በጣም ጓጓለሁ። ደስ ይለኛል። መታየት የሚገባው ህዝብ ነው። ግን ቱሪዝም በሚመለከት አጠቃላይ እንደ ሀገር እየተከተልን ያለነው መንገድ የተከበረው ምክር ቤት በደንብ እንዲገነዘብ እንዲደግፍም ያስፈልጋል። እንደምታስታውሱት ኢትዮጵያ ውስጥ ታሪክም መልክዓ ምድርም ባህልም በከፍተኛ ደረጃ ሊሸጥ ይታይ የሚችል ነገር አለ። ይህን ለማሳየት ግን ምቹ ነገር የለም። ለምሳሌ ታሪክ አለ፣ ማረፊያ ቦታ የለም። ታሪክ አለ፣ ትራንስፖርት ምቹ አይደለም ብለን በገበታ ለሸገር ምን ስራ አዲስ አበባ ውስጥ እንደተሰራ ታውቃላችሁ። አዲስ አበባን እንደ ስሟ እናደርጋለን ብለን ስንጀምር ይሄን ሁሉ ቻሌንጂንግ ነገር ይገጥማል አላሰብንም። እየሰራን ስንሄድ ግን ገና ሊፈርስ ሊሰራ የሚገባው ስንት ጉድ እንዳለ እያየን ነሄድ ነው። በነገራችን ላይ የእኛ ሰው ልማት በሚጠይቀው ልክ ምናልባትም የበለጠ ልማት ያደናቅፋል። ልማት እንዳይኖር ከፍተኛ እንቅፋት ይሆናል። ከአዲስ አበባ አልፈን ወደ ኢትዮጵያ ለማዳረስ
بارك نوترت جابتا على هاجر لمسالي غورغورا بروجكت اهم بمتناقق لاين يالو من البات سوستور ويراتور بالمولا غزيو سيرفيس مسات يجمرال جن غورغورا بروجكت سيبال اهم زمبلن اندمن نناغرو سايحون بافريكا من البات من البات كان اسكو سوست بيست ريزورتوش قالو ان غورغورا مرت اسرائيل يتسرى منم ياتراطر نغر سايون مرت لتاريخ ميهول لتود ميهون سات سرتوال وانچي بتهدو سايزو ميلياي بيهونم علالا كيلا بتهدو كويشا بتي سرناچو سراوج بطراتاچو بغزياچو بتام بتام تصفا مشتوناچو غن وسناچو هون 3 4 ناچو بمنگسوگيت ايتشالم تاقالاچو اون بس بقربو يزاري ورگدما غبتا لتولد غبتا لشجر غبتا لهاجر غبتا لتولد بلن اديس بروجكت جمرنال بزي اسك 7 بليون بر ناغنيالن بلن يزاري ورقد ياوطانو يگرماچو على ايتيوبيا حزب دگنو اون اندور بالمولا گزي وست كا 5 بليون الفنال اسكون بميديا التناگرنم አዋጅ አልታወጀም ምክንያቱም ይሄ ፕሌጅ አድርጎ የማይሰጥ ሳይሆን ወደኛ አካውንት መግባት ውስጥ ከመረጋጋት ለህዝብ አንናገርም በሚል ማለት ነው። በዚህ ገንዘብ 6 የገበታለት ወልድና 2 በግል የሚሰሩ 8 ፕሮጀክቶች ታቅደዋል። በሰሜን በትግራይ ገራልታ ላይ የሚሰራ መሰር ሪዞርት አለ አሁን ጀመርነው የሰላም ጉዳይ የሚያጠናክር ማለት ነው። በወሎ ሃይቅ ዳርቻ አካባቢ የሚሰራ ሁለተኛ ሪዞርት አለ። አንድ ሰው ከዚህ የነዳ ሃይቅን አይቶ ከዛ ወደ ሰሜን ሄዶ በዛም ቢዞር ሩት ቀስቀስ ይያል እየሞላል ለመሄድ በቅርብ ርቀት የታሰበ ነው። በዚያ ደረጃ ያለውን ቱሪስት ለመሳብ ነው። ወደ ኦሮሚያ ስኬድ ጅማ ላይ ነው የታሰበው። ያው ጅማ መታቁት እንደምታቁት ጅማ እንደምታቆት ጅማ ስለሆነ በጣም ከፍተኛ ልማት ጥያቄዎች አሉ። ቀደምም ከጌራ በተነሳው አይነት መንገድ በገበታ ለሀገር ብዙ ሚታይ ታሪክ ስላለ አንደኛ ሶስተኛው ጅማ ላይ ይሆናል። አራተኛው በአፋር ክልል ፓልም ይባል አካባቢ ምናልባት ከመረጥናቸው ቦታዎች ሁሉ በጣም በጣም ምርጡ በአፋር ክልል ያገኘነው ቦታ ነው። እዛ ቦታ የሚሰራ ይሆናል። አምስተኛው የደቡብ ፈርጥ የሆነችው እና በጣም በጣም ብዙ ሊሰራባት የሚገባ ከዚህ ቀደም ያነሳዋት ከተማ አርባ ምንጭ ላይ የሚሰራ ይሆናል። ስድስተኛው በሶማሌ ክልል ሁለት ምርጫ ቀርቧል። ከሁለቱ በአንድ ቦታ የሚሰራ ይሆናል። ይሄ በገበታ ለትውልድ ምናልባት ጾም ራመዳን እና ፋሲካ ሲፈታ የሚታወጅ የሚሰራ ነገር ሲሆን በግል ደግሞ በቤኒሻንጉል ክልል ህዳሴ አካባቢ አንድና በደቡብ ምዕራብ ኢትዮጵያ ሚዛን አካባቢ ሌላ አንድ ዲዛይን አልቋል። ግለሰብ ለምንም በገበታ ለትውልድ ውስጥ የሚገባ ስምንቱ ሲሰራ አሁን ከመንሰራቸው 4 5 ገደማ አካባቢ ከመጣው ጋር ተያይዞ 10 ምናምን ይሆናል ማለት ነው። ይሄ በጀት አይደለም ሰው አዋጥቶ ተለምኖ የሚሰራ ስራ ነው። ሲሰራ ግን የመዋጮ ስራ አይደለም ለታሪክ የሚሸጋገር ስራ ነው። ከእናንተ መካከል ጎርጎራን ማየት ያልቻለ ሰው ኮይሻን ማየት ያልቻለ ሰው ካለ ያልታደለ ብቻ ነው ማየት አለባችሁ በባስም ቢሆን ሄዳችሁ ማለት ነው። ምክንያቱም ጎርጎራ ወደፊት በጣም ብዙ እየመጣ ስለሚያይ ዋጋው እየጨመረ ስለሚሄድ እንዳሁን አይረክስም። ቶሎ ቶሎ አሁን ካላያችሁ በኋላ ሽሚያው ከባድ ነው። በዚህ መንገድ ቱሪዝምን እያስፋፋን ሄዳለን። አሁን ያለው ችግር እኔም ጋር ይሰራ እኔም ጋር ይሰራ እኔም ጋር ይሰራ የሚል በጣም ጥሩ የሆነ ቀና ሐሳብ ቢሆንም ሁሉም ጋር ከመሄድ በፊት ቃል የገባ ነው መጨረስ የምንጀምረው መጨረስ በጥራት መሆኑን ማረጋገጥ ያስፈልጋል። ልክ ፍሬንድሺፕ እንደሰራ ነው ልክ እንጦጦ እንደሰራ ነው ልክ ፓርኪንጎች እንደሰራ ነው ጽድት ያለና ለልጆች የሚሸጋገር መሆን አለበት የምንሰራው ስራ። እንደዚህ አካል ሆነ ዘላቂ ውጤት ያመጣምና ቱሪዝም አካባቢ በተቀሉ በጣም ተስፋ ሰጪ ጅማሮች አሉ። እነዚህ ለማጠናከር የተከበረው ምክር ቤት ከጎናችን እንዲሆን እንዲያግዝ እና እንዲያስፋፋ አደራላለሁ። ፋይናንሻል ሴክተር ለክ እንዳምናው ዘንድሮም በጣም ጥሩ ውጤት የተገኘበት ነው።
ወደ 172 ቢሊዮን ገደማ ብድር ሰብስበዋል። ካበደሩት ውስጥ 311 ቢሊዮን አበድረዋል። ዘንድሮ የሰጡት ብድር አምና ከሰጡት ከ100% ላይ ያደገ ነው። ባንኮች ማበደራቸው ብቻ ሳይሆን 90% ያበደሩት ለግል ሴክተር ነው። ይሄ የጀመርነውን ልማት ለማፋጠን በጣም በጣም ተስፋ ይሰጣል። ለግብርና ሴክተር ባለፈው አንስቼ ነበር ተዚላችኋል። አሁን ለግብርና 92 ቢሊዮን ብር የተሰጠ ሲሆን ከአምናው በ29% አድጓል። በጣም ተስፋ ሰጪ ነው። የማደግ አለበት። ተስፋ ግን የተሰራው ስራ በጣም ጥሩ ነው። አነስተኛ ጥቃቅን 30 ቢሊዮን ከአምናው 36% ጭማሪ አለው። ምን ማለት ነው? በርከት ያሉ ሰዎች የስራ እድል እንዲያገኙ እድል ይሰጣል ማለት ነው። ፋይናንሻል ሴክተር አጠቃላይ ጤናማ ነው፣ እድገቱም ጥሩ ነው የሚል ድምዳሜ የሚያሰጥ ቢሆንም ግን መጠንቀቅ ያስፈልጋል። ፋይናንሻል ሴክተሮች አሉ ሲባሉ ሳይታወቅ እየወደቁ ስለሆነ ሲቪቢ በ2020 ከፍተኛ ትርፍ ያገኘ ባንክ በ2023 ስለወደቀ የኛም ባንኮች ጥንቃቄ ማድረግ ይኖርባቸዋል። ኢኮኖሚ በጣም በሚዋዥቅበት ሰዓት ፋይናንሻል ሴክተር ከተመታ አደጋ ስለሆነ ናሽናል ባንክ እና ገንዘብ ሚኒስቴር በቅርብ ቁጥጥር ማድረግ አለባቸው። ሀብቶቻቸው ትክክለኛ ቦታ ላይ እየዋለ መሆኑን ማወቅ ያስፈልጋል። እዳው የኛው ስለሆነ ተመልሶ አሁን ያለው ተስፋ ሰጪ ነው፣ ግን ጥንቃቄ ያስፈልጋል። መሰረተ ልማት በሚመለከት መንገድን በሚመለከት በርካታ ጥያቄ ተነስቷል። ጥያቄው ሁለት መልክ አለው፣ ሶስት መልክ አለው። አንደኛው በጣም ለመልማት ካለ ፍላጎት የሚነሳ ነው። ሁለተኛው ከፌዴራል መንግስት ስልጣን ውጪ የሚሄድ ነው። ሶስተኛው ደግሞ የሚጓተቱና ተጀምረው መልስም ያልሆኑ ለጥያቄ የማይመች ፕሮጀክቶች የሚመራበትን መንገድ ታሳቢ ያደረገ ነው። የተከበረው ምክር ቤት ባለፈው ስመጣ 22000 ኪሎ ሜትር ገደማ አስፋልት ኮንክሪት እየገነባን ነው ብያችሁ ነበር። አሁን ዛሬ ባለኝ ዳታ ከዛ ይበልጣል። ቁጥሩን አልናገርም ስለምታውቁት። ከ22000 ኪሎ ሜትር በላይ አስፋልት ኮንክሪት ኢትዮጵያ ውስጥ ይሰራል። ዛሬ በእጃችን ያሉ ፕሮጀክቶች ብቻ ለማስጨረስ 1 ትሪሊየን ብር ያስፈልገናል። 320 ፕሮጀክቶች በመንገድ አሉ ዛሬ 320 ፕሮጀክቶች ኢትዮጵያ ውስጥ 1 ትሪሊየን ብር ይጠይቃሉ። እኛ እነዚህ መንገዶች ስንጨርስ እስካሁን ኢትዮጵያ ከተፈጠረች ከሰራችው መንገድ በአስፋልት የዛሬ 5 ዓመት ሲጀምርናቸው ይበልጣሉ ስንጨርሳቸው። ሰፊ ስራ ነው። በእርግጥ ያ ስራ ነው ዲማንድ የፈጠረው፣ ተጨማሪ ጥያቄ ያመጣ ያለው ያ ስራ ነው። እዛ ስራ ውስጥ ውስንነት ቢኖርም በቅርቡ አንድ ሀገር ሄጄ ነበረ እና ይህ ሀገር ከሞላ ጎደል ከኛ ለውጥ ጋር ይቀራረባል ጊዜው። ባለፉት 4 ዓመታት 1 ኪሎ ሜትር አስፋልት መንገድ አልጠገኑም። 1 ኪሎ ሜትር 1 ኪሎ ሜትር ያልጠገነው መንግስት አለ፣ 20 ሺህ የሚሰራውን መንግስት አለ። ሁለቱም በጋራ እኩል ይወቀሳሉ። መንገድ ላይ ሰፊ ስራ እየሰራን መሆኑን በሄዳችሁበት በእያንዳንዱ ዞን መንገድ የማይቆፈርበት ዞን አንድ ዞን መናገር አትችሉም። አንድ ዞን ኤቭሪ ዞን ቁፋሮ አለ። አንዳንዱ በጥሩ የሚሄድ አንዳንዱ የሚያዘግም ሊሆን ይችላል እንደየ ከባቢ ሁኔታ፣ ግን ሰፊ ስራ አለ። ይህንን ስራ አድሚት ካደረግን በኋላ በውስጡ ያሉ እንከኖች በበጀት በዲዛይን በካሳ እንዴት እያረምን እናፋጥናቸው ብለን መነጋገር ደግሞ አስፈላጊ ይሆናል። ለምሳሌ ባህር ዳር ላይ የጀመርነው መንገድ ድልድይ ኢትዮጵያ ውስጥ የለም፣ ሰርተን አናውቅም። ኢትዮጵያ ውስጥ እንደዚህ አይነት ድልድይ በዋጋውም በዲዛይኑ እያለቀ ነው ያለው። በርካታ መንገዶች በእጅጉ ሊያግዙ የሚችሉ ፕሮጀክቶች አጀማመራቸውና ሂደታቸው ጥሩ ሊባል የሚችል ነው። እዚህ ውስጥ ግን ውስንነቶች አሉ። ለምሳሌ ሮቤ ጋሰራ ከለውጥ በፊት የነበረ ፕሮጀክት ነው። ኮንትራክተሩ ከሰረ፣ ስራውን ጥሎት ሄደ። 2 ሎት ነው፣
አንደኛውን ሎት ለማስተራት ሙከራ ተደረገው አንደኛው ሎት ግን ችግር አለበት መፍታት አለብን ጥያቄ የለውም ግን መቼ ተጀመረ እንዴት ተቋረጠ የሚለው ማወቅ አስፈልጊ ነው ይሄ ለውጥ ከመጣቱ በፊት ተጀመረ እና ለውጡ ከመጣቱ በኋላ ኮንትራክተሩ ሙሉ በሙሉ ሰው አንጥሎት ይሄ ጉዳይ መሆኑ መታወቅ አለበት ያ ምኑ ለማረም ጥረት ይደረጋል አርባ ምንጭ ሳውላ ከዛ የመጣችሁ እንደምታውቁት በጣም አደገኛ መሬት ነው ምንሽራተት መሬት ነው ቦታው አስፋልት ከተሰራ በኋላ መሬት ተንሸራቶ አስፋልቶች ይወስዳል ሶስት አደገኛ ድልድዮች ተጠግነዋል ሌላው መንገድ ክረምት ሳይመጣ ለመጠገን እዛ አካባቢ ያሉ ዲስትሪክቶች ተንቀሳቅሰዋል ስራው በጣም አስፈልጊ ነው እንደተባለው የችግሩ መንስኤ ግን ይታወቃል አካባቢ ያለ ሰዎች ነው የምታውቁት በመሬት መንሸራተት ያጋጠመ ችግር ነው ያን በጥገና ለመፍታት ጥረት ይደረጋል የወልዲያ ጋሸና ከግጭት በፊት ለአማራ ክልል ለመንገድ ስራ ተቋራጭ የተሰጠ ፕሮጀክት እና ስራው በጣም በጥሩ የተጀመረ ፕሮጀክት ነበረ ግጭቱ ሲያጋጥም አደጋ ደርሶበታል ስራው አጠቃላይ በዚያ ምክንያት ተጓቷል አሁን ኮምቦልቻና የጎንደር ዲስትሪክት ለጥገና ተሰማርተዋል እንዴት አድርገን ወደ ነበረው ቁመና ፕሮጀክቱ እንደመለስ ስራ ይፈልጋል ያመጣቁት ጉዳይ ስለሆነ በየ ነው የመጣውን እዳ እና ገፈት እንዳለ ወደ ጎን አርጎ መሄድ አይቻለም አንዳንዱን ያስቀመጡ እየጠገኑ ያስተካከሉ መሄድ ነው የሚያስፈልገው የአማራ ክልል የመንገሳ ተቋራጭ ጅማሮ ቆንጆ ነበር በነበረው ግጭት ግን ብዙ ሀብት ወደመ እና እሱን የታገን ወደ ነበረበት እንደምንመለስ ስራ ይፈልጋል ምስራቅ አረርጌ የተባለው ነው ምርቱ ምናምን ትክክል ነው ግን ያ ስፔሲፊክ መንገድ ለፌደራል መንግስት የሚሰጥ ነው የሚለውን ማየት ጠቃሚ ይሆናል እያንዳንዱ ወረዳ የሚያገናኝ መንገድ ኪሎ ሜትር 9 የሚሆን 10 የፌደራል መንግስት ይመልሰው አይችልም የፌደራል መንግስት ግዴታ ዋና ዋና መንገዶች ናቸው እና የክልል መንግስታት አንዳንዱ ነገር እንዲያግዙ ማድረግ ጠቃሚ ይመስለኛል እዚሁ ጋር ተያይዞ የተነሱ ከመንገድ ጋር የሚያያዙ ጥያቄዎች መንገድን ስራ የሚያጓትቱ በርካታ ምክንያቶች አሉ። አንደኛው የቅድመ ግንባታ ስራ ነው። እናንተ ትሄዳላችሁ፣ ህዝብ ይጠይቃል፣ እናንተ ትጠይቃላችሁ፣ ወዲያው እሺ ይባላል፣ ፕሮፐር ዲዛይን ሳይሰራ ስራ ይጀመራል፣ በአንድ ቢሊየን ብር ይጀመራል፣ እየተገባ ሲሄድ 3 5 10 ይባላል። የቅድመ ግንባታ ስራ፣ የዲዛይን ለውጥ፣ የጫረታ ሂደት፣ የማቴሪያል ዋጋ በየጊዜው መጨመር ሁሉ መንገዶች ላይ እንቅፋት ይፈጥራል። ስንጀምር የነበረውና አሁን ያለው አንድ አይደለም። ከሁሉ በላይ ግን የተከበረው ምክር ቤት እና መላው ኢትዮጵያ ህዝብ እንዲያደምጠኝና እንዲደግፈን የምንፈልገው ነገር የካሳ ጉዳይ ነው። ካሳ የአደገኛ ግብር የማይከፈልበት ህገወጥ ንግድ ሆኗል። አደገኛ አንድ ከተማ ውስጥ ውሃ የለንም ውሃ አምጡልን ይባላል። ለውሃ ተብሎ ፌደራል መንግስት በጀት ሲይዝ ለከተማው እርዳታ የሚሰራ ፕሮጀክት መሆኑ ቀርቶ ልክ እንደ ኢንቨስትመንት ይታሰብና የፕሮጀክቱን ዋጋ ያክል የካሳ ጥያቄ ይቀርባል። ይሄ ትክክል አይደለም። ህግ እናውጣለን። ከእንግዲህ በኋላ የፌደራል መንግስት ካሳ የሚከፍልባቸው ለምሳሌ የባቡር መንገድ አልፎ ባቡሩ ገቢ የሚያገኝበት ከሆነ፣ የቴሌኮሙኒኬሽን አልፎ ቴሌኮሙኒኬሽኑ ገቢ የሚያገኝበት ከሆነ፣ ለሰፈር የምንሰራውን ውሃ፣ ለሰፈር የምንሰራቸው ማንኛውም ጉዳዮች ክልሎች ከካሳ ውጭ ማዘጋጀት አለባቸው። ሌላ ሪሶርስ የለም። አሁን ዝም ብሎ ወረዳ የተባለው ወረዳዎች ገና መንገድ ይሰራል ሲባል ጌሾ እያስተከሉ ተመን እያስፋፉ ልማት እንዳይሰራ እያደረጉ ነው። ይሄን ደግሞ ታውቃላችሁ እናንተ። ዘንድሮ እኮ ለመንገድ 20 ቢሊዮን ብር ጠይቋል ካሳ። ካሳ ብቻ ካሳ እንክፈል ወይስ መንገድ እንስራ? በአንድ በኩል ኢንፍሌሽን ተብሎ በሌላ በኩል ስንትና ስንጣጣ ያለበት ሀገር ልማት ስንፈልግ ተረባርበን ማገስ ይገባል። ዩኒቨርሲቲ ይባልና የሚጠየቀው ዩኒቨርሲቲ እንኳን እኛ አንሰራም፣ በቅርቡ ግን የሚጠየቀው የካሳ ሀብት በጣም ከፍተኛ ነው። በዚህ ልምምድ ልማት እናመጣ አንችልም። ካሳ መጠየቅ ያለበት
አቶ ታገሰ ፎቅ ሰርቶ ሆቴል ሰርቶ ለራሱ ትርፍ የሚያተርፍ ከሆነ እዛ ቦታ ያለን ሰው ወይም ሼር ማስገባት አለበት። ሰውየውን በሚጠቅም መንገድ ኢንቨስትመንት መካሄድ አለበት። ትክክል ነው ይሄ። ለሰፈሩ ለመንደሩ ውሃ እየቀረበ ለውሃ ካሳ ተብሎ ፕሮጀክት ማዘጋጀት ግን ትክክል አይደለም። ያ ውሃ የሚጠቅመው ለነሱ ነው፣ ንግድ አይደለም፣ የጋራ ሀብት ነው። መሬት የመንግስትና የህዝብ የተባለው ለዚህ ነው። ኢትዮጵያ ውስጥ ያለው ልምምድ ግን እንደዛ አይመስልምና ካሳን በሚመለከት ብታግዙን ጥሩ ነው። በእርግጥ ገንዘቡ በሙሉ ለአርሶ አደሩ እየገባ ነው ወይ? እርግጠኛ አይደለሁም። ግን ከፍተኛ አሻጥር ስላለ ልክ እንደ ወርቅ ኮንትሮባንድ የተከበረው ምክር ቤት ቢያግዘን ጥሩ ነው የሚሆነው። ካሳ ልማት እያደናቀፈ መሆኑን ከግምት ብታስገቡ ይሻላልና መንገድ በሚመለከት በጣም ሰፊ ስራ እየሰራ ያለ መንግስት። እኔ በሰብሳራ አፍሪካን ሀገራት የኢትዮጵያን ያክል በመንገድ ላይ ልማት ገንዘብ የሚያወጣ መንግስት ያለ መሆኑን እርግጠኛ አይደለሁም፣ አይመስለኝም። ሰፊ ስራ እየሰራ ያለ ነው። ችግሮች ያሉት እሱን እያረምን ብንሄድ መልካም ይሆናል ብዬ አስባለሁ። ኢነርጂ በሚመለከት የኤሌክትሪክ ኃይልና የኤሌክትሪክ አገልግሎት የሚባል ሁለት ተቋም አለ። በመጀመሪያ ሁለቱን ተቋም የበጀት ተቋም ስላልሆኑ በጀት ያነሳቸው ይመደብላቸው የሚለው በበጀት አይተዳደሩም። ተቋማቱ የልማት ድርጅቶች ናቸው ሁለቱ። የኤሌክትሪክ ኃይል በሚሰራው ስራ ኢነርጂ ለማመንጨት በአማካይ 85% የውጭ ምንዛሪ ያስፈልገዋል። በአማካይ አሁን ዘንድሮ 66 ቢሊዮን ብር ነው በጀቱ የኃይሉ። በአፍሪካ ካሉ አምስት ትላልቅ ግድቦች ሁለቱን የምትሰራ ሀገር ናት ኢትዮጵያ፣ ህዳሴና ኮይሻ። በኃይል ማመንጨት የጀመርነውን ስራ እንፈጽም እንጂ በጣም ትልቅ ነው። ሁለቱ እኮ ሲያልቁ አሁን ያለውን ሁለት እጥፍ ይጨምራሉ እና እንደ ቀላል ኢንቨስትመንት የሚታይ አይደለም። ይሄ ሁሉ ውጊያ፣ ይሄ ሁሉ ጣጣ እያለ ለአንድ ቀን እንዳይቋረጥ ተደርጎ የሚሰራው ኢነርጂ ያስፈልጋል ተብሎ ስለሚታመን እና ጥቅሙ የሚታወቅ ስለሆነ ነው። ልክ እንደ መንገድ ሁሉ ኃይል ለማመንጨት የኢትዮጵያ መንግስት የሚያደርገው ኢንቨስትመንት በብዙ ሀገራት የሚታይ አይደለም። በጣም በጣም ግዙፍ ነው። ህዳሴ ብቻውን በቂ ነው፣ ኮይሻ አያስፈልግም። ግን እዛ አልቆም እኮ ሶላሮች አሉ፣ ኦፍ ግሪድ የሚሰሩ ስራዎች በጣም በጣም ብዙ ናቸው። በየክልሉ ካለን ዲማንድ አንጻር ሩቅ ቢሆንም ጌራ ላይ የተነሳው የኃይል ጉዳይ ያው ጌራ በጣም ሀብታም በጣም ለም አካባቢ ነው። ግን ጌራ መንገድም መብራትም እንደዚህ ነገሮች ጋር ብዙ አይተዋወቅም፣ ራቅ ያለ ቦታ ስለሆነ። አሁን ቢያንስ መንገድ እየተሰራለት ነው። በጣም ብዙ ቡና ብዙ ማር ያለው ሀብታም ሀገር ነው። ያን ሀብት እንዲያመጣ ኤነርጂም ደረጃ በደረጃ እየተሻሻለ እንደሚሄድ ተስፋ አደርጋለሁ። እስካሁን በነበረው ግን እንደምታውቁት ጠያቂውም እንዳነሱት ትንሽ ራቅ ያለ ቦታ ስለሆነ ከጅማ 100 ኪሎ ሜትር ገደማ የጅማ ጫፍ ላይ ያለ አካባቢ ነው። በዚህ ምክንያት መሰረተ ልማት በቂ አይደለም። ግን በሀገር ደረጃ ሲታይ በጣም ተስፋ ሰጪ የኃይል ማመንጨት ተግባር እየተካሄደ ነው ተብሎ ቢወሰድ ጥሩ ይሆናል። እንግዲህ የፓርላማ አባላት ሁለት ገጽታ አላችሁ። አንደኛው ገጽታ እንደ ሀገር ነው የምናየው፣ ሌላው ደግሞ የሰፈራችን ይሆናል። ሁሉ ጉዳይ የሰፈር ከሆነ አስቸጋሪ ነው የሚሆነው። እንደ ሀገር ያለውን አይተን ከዛ ውስጥ ሰፈር ጋር ባላንስ ካላደረግን በስተቀረ የየቀበሌያችንን ካነሳን ትንሽ ያስቸግራል። ደግሞ እንደምታውቁት ምክር ቤት እዛም ስላለ ይሄኛው ምክር ቤት በሀገር ደረጃ ባሉ ጉዳዮች ላይ ቢነጋገር ሞር ጥሩ ይሆናል። ሰርቪስን በሚመለከት የኢትዮጵያ ኤሌክትሪክ አገልግሎት በሚመለከት በሪፎርሙ የጀመራቸው ውጤቶች አሉ። ለምሳሌ ፈረቃ ቀርቷል። ኢትዮጵያ ውስጥ ፈረቃ ነበረ፣ ቀንሰዋል። ጥሩ ነገር ነው። ማሰራጫዎች ሊያስፋፉ ሞክረዋል። ጥሩ ነገር ነው። ነገር ግን አሁንም ብዙ ሪፎርም ያስፈልጋል። መብራት መጥፋት መብራት ሰፊ ነው። ሰርቪስ ላይ እርካታ የለም። የሪፎርም ስራዎች ያስፈልጋሉ። እዛም ቢሆን ግን ሪፖርት እንደቀረበላቸው አውቃለሁ። እዛም ቢሆን ግን በተሰራው ሪፎርም በጣም በርካታ ውጤቶች እየመጡ ነው። የነበረው ማሰራጫ አሮጌ ስለሆነ ብዙ ጥገና ስለሚፈልግ አዳዲስ ኃይል ሲጨመር ብናመነጭም ማመንጨትና ማድረስ ለየቅል ስለሆነ ይፈተናሉ።
በሪፎርሙ ሰፋፊ ስራ ከሚያስፈልጋቸው ተቋማት አንዱ እሱ ነው። ለምሳሌ ቀደም ሲል በፋይናንስ አላነሳውላችሁም እንጂ የኢትዮጵያ ንግድ ባንክ፣ የኢትዮጵያ ልማት ባንክ፣ የማህበራዊ ዋስትና ኤጀንሲ እነዚህ ሶስት ላይ ሰራናቸው ሪፎርሞች የዛሬ 2 ዓመት ገደማ ባንሰራ ኖሮ አሁን አሜሪካ የሰማነው ዜና ኢትዮጵያ ይሰማ ነበር። ባንኮች ይወድቁ ነበር። ልማት ባንክ ከትልቅ ኪሳራ ወጥቶ አትራፊ ሆኖ አሁን ነው። ንግድ ባንክ በጣም አደገኛ ኮንዲሽንስ ከነበረበት ወጥቶ አትራፊ ሆኖ አሁን ነው። በተለይ የማህበራዊ ዋስትና ኤጀንሲ አስተዳደር የሚባለው ተቋም እስከዚህ አመት ድረስ ትርፍ ጋር ይተዋወቁ። በዚህ አመት በጣም ከፍተኛ ትርፍ አግኝተዋል። ሪፖርት ሰምታችሁ ይሆናል። እነዛ ሪፎርሞች በቴሌኮም ላይ ያመጣነው ሪፎርም፣ በንግድ ባንክ ያመጣነው ሪፎርም ወደ ኤሌክትሪክ አገልግሎት መውሰድ ያስፈልጋል። ሰፋፊ ስራ ያስፈልጋል። እናንተም ደግፋችሁ ማሻሻል አለብን። እኛም ይሄን እናምናለን። ግን አጠቃላይ ውጤቱን በሚያሳንስ መንገድ ባይታይ ድርቅ በሚመለከት ኢትዮጵያ ውስጥ ድርቅ አጋጥሞ በእንስሳት ላይ ብዙ ጉዳት አድርሷል። ያ ድርቅ ወደ ረሃብ እንዳይሸጋገር እንደ 77ቱ በጣም ብዙ ዜጎች እንዳይረግፉ መንግስትም አጋር ድርጅቶችም የኢትዮጵያ ደጋግ ህዝብም በትብብር ሰፊ ስራ ተሰርቷል። ለዚህ ምስጋና ነው ያለን። በመጣው ድርቅ ልክ በቂ ስራ ባይሰራ በርካታ ዜጎች ይጎዱብን ነበር። በርብርብ የሰዎች ሞት እንዳይኖር ጥረት ተደርጓል። በመንግስት በኩል የቅድሚያ የሚሹ ወደ 36 ሚሊዮን ገደማ የሚጠጉ ከዛ በላይ የሆኑ ህዝቦች በሶስት ክልል በ10 ዞኖች በ61 ወረዳዎች የቅድሚያ ያስፈልጋቸዋል ተብሎ እርዳታ ቀርቦላቸዋል። ቅድሚያ ደግሞ የሚሹ 6 ሚሊዮን ገደማ የሚጠጉ ሰዎች በ8 ክልል በ32 ዞን በ40 ወረዳዎች እንዲሁ እርዳታ ቀርቦላቸዋል። ነገር ግን የተከበረው ምክር ቤት ቢያግዝ ጥሩ የሚሆነው እርዳታን በሚመለከት አደገኛ የሆነ ልምምድ እየተፈጠረ ነው ያለ። 10 ሰው ሲራብ 100 ሰው ነው፣ 50 ሲጠማ 1000 ነው እያሉ እርዳታን በተቸገረ ሰው ስም የመውሰድና የመነገድ ልምምድ እየሰፋ ነው ያለ። ይሄን የተከበረው ምክር ቤትም ባለው አክሰስ ቁጥጥር ቢያደርግበት ጥሩ ነው። እርዳታ ችግር የምንሻገርበት እንጂ የምንኖርበት ጉዳይ መሆን የለበትም። በአንድ ወቅት የምንሻገርበት እንጂ በዘላቂ ልክ እንደ የወር ሬሽን የሚታሰብ መሆን የለበትም። ልማት ነው ያን የሚቀይረው። ያን በእናንተ በኩልም ድጋፍ ብታደርጉ ጥሩ ነው። ደቡብ ኦሞ በሚመለከት 6 ወረዳ ውስጥ 300,000 የሚጠጉ ዜጎች ከአጠቃላይ ከደቡብ ኦሞ 37% የሚጠጋውን ህዝብ ረድተናል እና እርዳታ ደርሷል። የሚቀር ነገርና መጨመር ያለበት ነገር ካለ አሁንም እንሰራለን። ነገር ግን ደቡብ ኦሞ በጣም ሀብታም መልማት የሚችል አካባቢ ነው። ክረምት ከበጋ የሚፈስ ውሃ ያለው ሰፊ ያልታረሰ መሬት ያለው አካባቢ ነው። አሁን ከዛ የመጡት ጠያቂ እንደሚያውቁት አንዱ ከስኳር ጋር ተያይዞ ባለው ካናል በጣም በርካታ ኪሎ ሜትር የኢሪጌሽን ካናል እየገነባ ነው። ያ ግንባታ ቢጠናቀቅ ለከብቶች ውሃ፣ ከዚያም አልፎ ለእርሻ ለአካባቢው ሳይሆን ከአካባቢው ባሻገር ልማት ሊያመጣ ይችላል። ተጀምሯል። በጣም በርካታ ስራ በየቦታው ስላለ፣ ሪሶርስ ውስንነት ስላለ በቂ አይደለም ሊባል ይችላል። የጀመርነውን ስራ አጠናክረን ደቡብ ኦሞን ተረጂ ሳይሆን ረጂ፣ ለማኝ ሳይሆን ሰጪ ማድረግ እንፈልጋለን። በዛው አግባብ እንደሚሰራ ተስፋ አለኝ። ቦረናም እንደዚሁ። ቦረና በጣም ሰፊ ቦታ ነው ያለው። እንደምታውቁት ሰፊ ሜዳ ነው ያለው። የቦረና ችግር ውሃ ብቻ። ውሃ ቢሄድ በአንድ ዓመት አልፋ ምርት ከፍተኛ ሀብት ሊያመጣ ይችላል፣ ለከብቶች ብቻ ሳይሆን። ያም ታስቦ እየተሰራ ነው ያለው። የአፍሪካ ዴቨሎፕመንት ባንክ እያገዘን ውሃ ለመውሰድ ጥረት የተደረገ ነው። በእኔ እምነት በሚገጡት ዓመታት እነዚህ አካባቢዎች ከለማኝነት ወደ ረጅነት የሚሄዱበት እድል ሰፊ እንደሆነ ተስፋ አድርጋለሁ። ዋናው የኛ ፎከስ መሆን ያለበት አንደኛ እዳ መቀነስ፣ ምርታማነት መጨመር፣ መሰረተ ልማት ማስፋፋት፣ ሌብነት መቀነስ፣ ቱሪዝም እንዲያድግ፣ ሰርቪስ እንዲያድግ ማድረግ፣ ፕሮጀክት በጥራት መፈጸም፣
ይሄንን ካደረግንና ብዙ ጊዜ በስራ ካሳለፍን አሁን እየገጠመ ያለውን መከራ ልናልፍ እንችላለን የሚል እምነት ነው ያለን። በድምሩ ኢትዮጵያ ውስጥ የሰላም ችግር አለ፣ የግጭት ችግር አለ፣ የፖለቲካ ነጋዴዎች የሚያደርጉት ችግር አለ። ይሄ እንደተጠበቀ ሆኖ በአፍሪካ ውስጥ ሻል ያለ እድገት እያስመዘገበ ያለ፣ ሰፋፊ ኢንቨስትመንት እያደረገ ያለ፣ ተቋማት እየገነባ ያለ፣ ኮንሶሊዴት እያደረገ ያለ ሀገርና መንግስት ነው። ችግሮች ያሉበት፣ ፈተናዎች ያሉበት ቅድም እንዳልኩት እንደ ላውንድሪው ነው። እየተኮሰ እየታደሰ እየተጠገነ የሚሄድ መንግስትና ሀገር ነው። ችግሮቹን በዚህ አግባብ አይተን ለመፍትሄው ከሰራን ውጤት እንደሚመጣ ተስፋ አደርጋለሁ። ትግራይን በሚመለከት በቅርቡ የአሸባሪነት አዋጅ እንዲነሳ አድርጋችኋል። ለዚያ ከፍተኛ ምስጋና አቀርብላችኋለሁ። በነበረው ውይይት ጥያቄ ያነሱ ሰዎች እና ይሄ ጉዳይ እንዲመረመር የፈለጉ ሰዎች ነበሩ። የነሱም ሐሳብ መከበር አለበት። እነሱ እንደሰጉት ጉዳዩ የማያሰጋ ሆኖ አይደለም። መፈተሽ ያለበት ጉዳይ ስላልሆነ አይደለም። ሰላሙ ይበልጥ ይጠቅመናል ብለን ይቅር ብለን የምናደርገው እንጂ ሁሉ ነገር 100% ተሟልቷል ችግር የለም በሚል ሂሳብ አይደለም። እና ያንን የነበረውን የሐሳብ ልዩነት ሰብሰብ አድርገን እንዴት ነው የትግራይ ህዝብን ወደ ተቀረው ወንድም ህዝቦች የምናመጣው፣ ተጎዳው ተበደልኩ ሚለውንስ በልኩ እንዴት አይተን ማገዝ እንችላለን፣ ከኛ ይቅር ብለን እንዴት ማቀፍ እንችላለን የሚለውን ጉዳይ የተከበረው ምክር ቤት አበክሮ እንዲሰራ እፈልጋለሁ። ቅድም ኢትዮጵያ እንድትበተን አትስሩ የተባለው ጉዳይ የሚሰራው እዚህ ጉዳይ ነው። ኢትዮጵያ እንድትበተን ካልፈለጋችሁ ትግራይን ጎብኙ። እንድትበተን ካልፈለጋችሁ እዛ ያለው ችግር በልኩ ተገንዝበን ለማገዝ ልባችን የሰፋ ይሁን። ትግራይ አካባቢ ያለው ሰው በአማራ ክልል ችግር ያለ አይመስለውም። አማራ ምንም ነገር የተጎዳ አይመስለውም። በኦሮሚያ ክልል ችግር ያለ አይመስለውም። አድምጠን እኛም ጋር ችግር አለ፣ እኛም ጋር በደል አለ፣ ይሄን በንግግር በውይይት እንፍታ ብለን የምናቅፍበትን መንገድ መፍጠር ያስፈልጋል። በኦሮሚያ አካባቢ ከአማራ ጋር ያለው አንዳንድ ሽኩቻዎች የኢትዮጵያን ልማትና ሰላም የሚጎዱ ብቻ ሳይሆን ከማንም በፊት ከየትኛውም ብሔር በፊት ኦሮሞንና አማራን ይጎዳሉ፣ አይጠቅሙም። መስከን፣ መርጋት፣ መወያየት ያስፈልጋል። በስፋት የተዋለድን የተጋባን አብረን የምንኖር ስለሆን ጉዳቱ ቤት ውስጥ ነው የሚሆነው። ይሄ እንዲቀር ዋይዝ መሆን ያስፈልጋል። አንዳንድ ጊዜ የሚዲያዎቻችን በወል በጣም ስለሚሳደቡ እነሱ ዋሽንግተን ይሳደባሉ፣ ጅማ ላይ ያለ አንድ ዜጋ ይጎዳል። እንደዛ እንዳይሆን የአማራ አካባቢ ተወላጆች ምንም ቢሆን ከነ ድካሙም የኦሮሞ ወንድምነት ይሻላል ብለን ለሱ እንስራ። በኦሮሞ አካባቢ ያለን ሰዎች የፈለገ ችግር ቢኖር የአማራ ወንድም ይሻላል ብለን እንስራ። የሚያዋጣን እሱ ነው። መገፋፋቱና ከልክ ያለፈው ውጥረት እኛኑ ከመጉዳት አልፎ ጥቅም የለውም። የመጨረሻው መልእክቴ እነዚህ ሁለት ኃይሎች ከተደመሩ ከተጋገዙ ለኢትዮጵያ ፍቱን መድኃኒት ይሆናሉ። ካልተጋገዙ ሁለቱም ይጎዳሉ፣ ሁለቱም ይከስራሉ፣ የሚጠቀም የለም። ይህን አስበን እንሂድ። ስልጣን በምርጫ እናድርግ፣ ውይይት እንመን፣ በሀሳብ እንመን፣ ያለውን ጥላቻና ውጥረት እንቀንስ። በዚህ አግባብ የተጠናከረች ኢትዮጵያን ለመፍጠር አበክረን እንስራ። የተከበረው ምክር ቤት 3 ዓመት አላችሁ። በዚህ 3 ዓመት ጊዜ ውስጥ ጠንክረን ውጤት ለማምጣት እንስራ። ከዛ በፊት የሚታሰብ ማንኛውም ነገር አይሆንም። አመሰግናለሁ።